የጥምቀት በዓል በጋምቤላ ደማቅ ትዕይንት አለው። ሃይማኖታዊ ሴቱን ተጠብቆ ባህልና ትውፊትን እንደያዘ በልዩ ትዕይንት ይከበራል። በአብያተ ክርስቲያናትና በገዳማት ያሉት ታቦታት በከተራ ዕለት ወደ ባህረ ጥምቀቱ ስፍራ ባሮ ዳር ይወርዳሉ። ከባህረ ጥምቀቱ ታቦታት ወደ መንበራቸው የሚመለሱት በየተራ በአምስት ቀናት ውስጥ ነው። በዚህ ልዩ ሁኔታ በሚከበረው በዓል ላይ ከልዩ ልዩ ስፍራ የመጡ ምእመናን ይታደማሉ። በከተራ ዕለት የጋምቤላ ከተማ እጅግ ትዋባለች። ወጣቶች አካባቢያቸውና ዋና ዋና መንገዶችን ያጸዳሉ፣ ሰንደቅ ዓላማ ይሰቅላሉ። ታቦታቱ ከመንበራቸው ሲወጡ በሆታና በእልልታ ይታጀባሉ። ህዝበ ክርስቲያኑ በዝማሬ ምስጋና እያሰማ ይጓዛል። የሃይማኖት አባቶች ምእመናኑን ይባርካሉ፣ ያስተምራሉ፣ መልእክትም ያስተላልፋሉ። ብፁዕ አቡነ ሩፋኤል በክብረ በዓሉ ላይ ባስተላለፉት መልእክት በጋምቤላ የጥምቀት በዓል የተለያዩ ብሔር ብሔረሰቦች በአንድነትና በአብሮነት ደምቀውና አምረው የታዩበት ነው። ምእመኑ ይህን መልካም እሴት አጠናክሮ እንዲያስቀጥልም አጽንኦት ሰጥተው አስገንዝበዋል። በዓሉ ስናከብር በቅድስና ነው፣ በንጽህና ነው፣ በመፋቀር ነው፣ በመስማማት ነው፣ የወደቁትን በማንሳት ነው፣ ችግረኞችን በመጎብኘት ነው፣ ያለው ለሌለው አካፍሎ የሚውልበት በዓል ነው። ጥምቀት የሰላም በዓል ነው። ጥምቀት የፍቅር በዓል ነው። ጥምቀት የአንድነት በዓል ነው። ጥምቀት የቅድስና በዓል ነው። ጥምቀት የትህትና በዓል ነው። ጥምቀት የፍቅር በዓል ነው። የጥምቀት በዓል የፍቅር መገለጫ መሆኑንም የሚናገሩት ብፁዕ አቡነ ሩፋኤል ቤተክርስቲያን ስለ ፍቅር የምትሰብክ የምታስተምርና የምትመርቅ ናት ይላሉ። በጥምቀት በዓል በጋምቤላ በቅርቆስ በዓል ላይ ተገኝተው ለምእመናኑ ያስተላለፉት መልእክት ስለ መስማማት፣ ስለ አንድነትና ስለ ፍቅር አጽንኦት የሚሰጥ ነው። በተለይ ቅድስት ቤተክርስቲያን ጳውሎስና ሲላስ የሰበኩትን ፍቅር የምትሰብክ ሃይማኖታዊ መልእክቶች የሚተላለፍባት ናት ሲሉ ነው በአጽንኦት የገለጹት። ከሰሞኑ አንድ ሲኖዶስ አባል የሆኑት አባት ሃይማኖታዊ አስተምሮን ተጻረው በክርስትናም ሆነ በሌላ ማንኛውም እምነት በማይደግፉ ሁኔታ ያደረጉት ገለጻ እንዳሳዘናቸው ሲገልጹ ታቦቶቶ አባት ይመርቃል እንጂ አይረግምም ብለዋል። ብፁዕ አቡነ ሩፋኤል አንድ የሲኖዶስ አባል በሀገር አሜሪካ ተቀምጠው የሀገሪቷን ጠቅላይ ሚኒስትር መርገማቸውን እቃወማለሁ ነው ያሉት። ሲላስ የሰበኩበት መድረክ ነው። ተሰሙኛላችኋል? ይሄ መድረክ ታቦት ወጥቶ አባት ይመርቃል እንጂ አይረግምም። ታቦት ወጥቶ አባት ይመርቃል እንጂ አይረግምም። በሀገረ አሜሪካን ሆነው አንድ የሲኖዶስ አባል እንደ ጋምቤላ፣ እንደ ቤንሻንጉል፣ እንደ አሶሳ፣ እንደ ቄሌ ሞለጋ የሀገሩን ጠቅላይ ሚኒስቴር የረገሙትን አባት በራሴ በኩል እቃወማለሁ። እሳቸው ረገሙት፣ እኔ ደግሞ ከነዘርህ እግዚአብሔር ይባርክ፣ እግዚአብሔር ይጠብቅ፣ ከነዘርህ እግዚአብሔር ካንተ ጋር ይሁን፣ የመከላከያ ሰራዊትንም ሁሉንም እግዚአብሔር ይባርክ። ታቦት በወጣበት ስፍራ የሃይማኖት እሴትና ፍቅር መስበክ እንደሚያስፈልግ መልእክት ያስተላለፉት ብፁዕ አቡነ ሩፋኤል አሁን አሁን አንዳንዶች ፖለቲካ እየሸተቱ ቤተ ክርስቲያኗን አበላሹብን በማለት ተናግረዋል። ቅድስት ቤተ ክርስቲያን ለሀገር መሪ ትጸልያለች፣ የዚህ አይነቱ ጉዳይ እኔን አይወክለኝም፣ ሀገረ ስብከቴን አይወክልም በማለት ነው በጥምቀት በዓል ላይ ለተሳተፉት ምእመናን ቤተ ክርስቲያን የፍቅር ሰባኪ መሆኗን ያወጁት። ቤተ ክርስቲያን ጸልዩ በእንተ ንጉሥነ ለአገር መሪ ትጸልያለች እንጂ አትረግምም። ስለዚህ የጋምቤላ ሕዝብ አንድ ሰው ከተዚህ ኢትዮጵያ መጥተ ስራ ሲሉት አልሰራም ብሎ አሜሪካን ቁጭ ብሎ ከፖለቲከኞች ጋር ሆኖ የሚያወራው ወሬ እኛን አይወክልም። ጀግና ከሆነ ጋምቤላ ይምጣ፣ ጀግና ከሆነ አሶሳ ይሂድ፣ ጀግና ከሆነ አፋር ይሂድ፣ ጀግና ከሆነ ሱማሌ ይሂድ፣ ጀግና ከሆነ ጠረፍ ላይ ሄዶ ወንጌል ይስበክ እንጂ ዲሲ ላይ ቁጭ ብሎ ሰው መርገም ቁም ነገር የለውምና እንደ ሀገረ ስብከቴ አልቀበለውም። ድርጊቱን በራሴ በኩል አውግዤዋለሁ። እኔን አይወክለኝም፣ ሀገረ ስብከቴን አይወክለኝም። ከጥምቀት በዓል ታዳሚዎች መካከል ዲያቆን ይፍረደው ጥሩነህ በሰጠው አስተያየት ኢየሱስ ክርስቶስ የሰው ልጆችን ለማዳን ዝቅ ብሎ በመጠመቅ ትህትናን፣ ፍቅርን፣ አብሮነትን ያስተማረ በመሆኑ በዓሉን በዚሁ አግባብ አክብሬያለሁ ብሏል። በዓሉን እንግዲህ ጌታችን ኢየሱስ ክርስቶስ እንዳስተማረን
በዮሐንስ እጅ ሲጠመቅ ራሱን ዝቅ አድርጎ ተጠምቋል። ይሄም የኃጢአት ማስተስሪያ የስረት ማግኛ የድህነት ምክንያት የሆነን ነው። እኛም ይሄንን እያስታወስን የጌታችን ኢየሱስ ክርስቶስን በጥምቀትን እያስታወስን ራሳችንን ዝቅ አድርገን የተበደሉትን ወይም ደግሞ በጎዳና ላይ ያሉትን እያስታወስን እናከብራለን ያከበርንም እንገኛለን። በከተራው ለት ወደ ባሩ ወንዝ ይወረዱ ታቦታት በካህናትና ምእመናን ዝማሬ ታጅበው ወደ መንበራቸው ተመልሰዋል።